በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን ለእመቤታችን ንጽሕት ድንግል ወላዲተ አምላክ ማርያም ዓመታዊ የእረፍት በዓል አደረሳችሁ። እመቤታችን ቅድስት ድንግል ማርያም ቅድመ ዓለም በአምላክ ልቦና ታስባ ትኖር ነበር። ከነገር ሁሉ በፊት እግዚአብሔር እናቱን ያውቃት ነበር። ዓለም ተፈጥሮ አዳምና ሔዋን ስተው መርገመ ሥጋና መርገመ ነፍስ አግኝቷቸው በሐዘን ንስሐ ቢገቡ እትወለድ እመ ወለተ ወለትከ ከአምስት ቀን ተኩል 5500 ዘመናት በኋላ ከአንተ ባህሪ ከምትገኝ ንጽሕት ዘር ተወልጄ አድንሃለሁ ብሎ ተስፋ ድህነት ሰጠው። ከአዳም አንስቶ ለ5500 ዓመታት አበው ነቢያትና ካህናት ስለ ድንግል ማርያም ብዙ ሐረግ ትንቢቶች ተናገሩ። መዳኛቸውን ሱባኤ ቆጠሩላት፣ ምሳሌም መሰሉላት። ከሩቅ ዘመን ሆነውም ሊያገኟት እየተመኙ እጅ ነሷት። እምህሩቅስ ርእይዋ ወትእምሃዋ እንዲል የድንግል ማርያም ሐረግ ትውልድ ከአዳም በሴት፣ ከያሬድ በሄኖክ፣ ከኖህ በሴም፣ ከአብርሃም በይስሐቅ፣ ከያዕቆብ ይሁዳና በሌዊ፣ ከይሁዳ በእሴይ፣ በዳዊት በሰለሞንና በሕዝቅያስ ወርዳ ከኢያቄም ትደርሳለች። ከሌዊ ደግሞ በአሮን፣ አልአዛር፣ ፊንሐስ፣ ቴክታና በጥሪቃ አድርጋ ካህና ትደርሳለች። አባታችን አዳም ከገነት በወጣ በ5485 ዓመት ወላዲተ አምላክ ንጽህና ሳይጎድልባት ኃጢአት ሳያገኛት ጥንተ አብሶ ሳይደርስባት ከደጋጉ ኢያቄም ውሃና ተወልዳለች። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ወኢረኩስተ በእምንትኒ እምዘ ፈጠራ እንዳለ ቅዱስ ቴዎዶጦስ ዘእንቆራ። ከዚያም ከእናት ከአባቷ ቤት ለሶስት ዓመታት ቆይታ ወደ ቤተ መቅደስ ትገባለች። በቤተ መቅደስም ለ12 ዓመታት ፈጣሪዋን እግዚአብሔርን እያመሰገነችና እያገለገለች እርሷን ደግሞ መላእክተ ብርሃን እያገለግሏት ህብስተ ሰማያዊ ጽዋ ሰማያዊ እየመገቧት ኖራለች። 15 ዓመት በሞላት ጊዜ አረጋዊ ዮሴፍ እያገለግላት ዘንድ ወደ ቤት ወሰዳት። በዚያም መልአከ ብስራት ቅዱስ ገብርኤል ዜና ድህነትን ነግሯት አካላዊ ቃልን በማኅፀኗ ጸነሰችው። ነደ እሳትን ተሸከመችው፣ ቻለችው። ጾርኪ ዘኢት ጽወር ወአግመርኪ ዘኢመት ግመር እንዳለ ሊቁ ቅዱስ ኤፍሬም ለብሃዊ ወልደ እግዚአብሔርን ለዘጠኝ ወራት ከአምስት ቀናት ጸንሳ እንበለ ተፈትሆ በድንግልና ወለደችው። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ኢየሱስ ብላ ስም አውጥታለት በገሊላ ለሁለት ዓመታት ቆዩ። አውሬ ሄሮድስ እገድላለሁ ብሎ በተነሳበት ወቅትም ልጇን አዝላ በረሃብና በጥም በላበትና በድካም በእንባና በሐዘን ለሶስት ዓመታት ከስድስት ወራት ከገሊላ እስከ ኢትዮጵያ ተሰዳለች። ልጇ ጌታችን 5 ዓመት ከ6 ወር ሲሆነው ለድንግል ደግሞ 21 ዓመት ከ3 ወር ሲሆናት ወደ ናዝሬት ተመለሱ። በናዝሬትም ለ24 ዓመታት ከ6 ወራት ልጇን ክርስቶስን እያሳደገች ነዳያንን እያሰበች ኖራለች። እርሷ 45 ዓመት ልጇ 30 ዓመት ሲሆናቸው ጌታችን ተጠምቆ በጉባኤ ትምህርት ተአምራት ጀመረ። ለ3 ዓመታት ከ3 ወራትም ከዋለበት እየዋለች ካደረበት እያደረች ትምህርቱን ሰማች። የመዳን ቀኑ ደርሶ ልጇ ክርስቶስ ሲሰቀልም የመጨረሻውን ፍጹም ሐዘን አስተናገደች። አንጀቷ በሐዘን ተቃጠለ፣ በነፍሷም ሰይፍ አለፈ። የሉቃስ ወንጌል ምዕራፍ 2 ቁጥር 35 ጌታ በተነሳ ጊዜም ከፍጥረት ሁሉ ቀድማ ትንሣኤውን አየች። ለአርባ ቀናትም ሳትለይ ከልጇ ጋር ቆየች። ከልጇ እርገት በኋላ በጽርሐ ጽዮን ሐዋርያትን ሰብስባ ለጸጋ መንፈስ ቅዱስ አበቃች። በጽርሐ ጽዮንም ከአደራ ልጇ ከቅዱስ ዮሐንስ ጋር ለ15 ዓመት ኖረች። በእነዚህ ዓመታት ሥራ ሳትፈታ ስለ ኀጢአን ስትማልድ፣ ቃል ኪዳን ከልጇ ስትቀበል፣ ሐዋርያትን ስታጽናና ምስጢርንም ትገልጽላቸው ኖራለች። ዕድሜዋ 64 በደረሰ ጊዜ ጥር 21 ቀን
መድኃኒታችን አእላፍ ቅዱሳንን አስከትሎ መጣ። ኢየሩሳሌምንም ጨነቃት። አካባቢው በፈውስ ተሞላ። በዓለም ላይም በጎ መዓዛ ወረደ። እመብርሃን ለፍጡር ከዚያ በፊት ባልተደረገ ለዘላ ዓለም ለማንም በማይደረግ ሞገስ ክብርና ተአምራት አረፈች። ሞቷ ብዙዎችን አስደንቋል። ሞትስ ለመዋቲ ይደሉ ሞታ ለማርያም የአጽብ ለኩሉ እንዲል ከዚህ በኋላ መላእክት እየዘመሩ ሐዋርያቱም እያለቀሱ ወደ ጌቴሰማኒ በአጐበር ስጋዋን ጋርደው ወሰዱ። ይህንን ሊቃውንት ሐራ ሰማይ ብዙሃን እለ አልቦሙ ሐሳበ እንዘ ይዜምሩ ቅድሜኪ ወመንገለ ድኅሬኪ ካእበ ማርያም ሞትኪ ይመስል ከብካብ ሲሉ ይገልጡታል። በወቅቱ ግን አይሁድ በክፋት ስጋዋን እናቃጥል ስላሉ ቅዱስ ገብርኤል ጠባቂ መልአክ ነው እነርሱን ቀጥቶ እርሷን ከቅዱስ ዮሐንስ ጋር ወስዶ በእፀ ሕይወት ስር አኑሯታል። በዚያም መላእክት እያመሰገኗት ለ205 ቀናት ቆይታለች። ቅዱስ ዮሐንስ መጥቶ ለሐዋርያቱም ክብር ድንግልን ቢነግራቸው በጎ ቅንዓት ቀንተው በነሐሴ አንድ ሱባኤ ጀመሩ። ሁለተኛው ሱባኤ ሲጠናቀቅም ጌታ የድንግል ማርያምን ንጹሕ ሥጋ ሰጣቸው። እየዘመሩ በጌቴሰማኒ ቀብረውታል። በሦስተኛው ቀን ነሐሴ 16 እንደ ልጇ ባለ ትንሣኤ ተነስታ አድርጋለች። ትንሣኤዋንና እርገቷንም ደጉ ሐዋርያው ቅዱስ ቶማስ አይቶ መግነዟን ተቀብሏል። ሐዋርያቱም መግነዟን ለበረከት ተካፍለው እንደ ገና በዓመቱ ነሐሴ አንድ ቀን ሱባኤ ገቡ። ለ2 ሳምንታት ቆይተው ሁሉንም ወደ ሰማይ አወጣቸው። በፍጡር አንደበት ተከናውኖ የማይነገር ተድላ ደስታና ምስጢርንም አዩ። ጌታ ራሱ ቀድሶ ሁሉንም አቆረባቸው። የበዓሉን ቃል ኪዳን ሰምተው ከድንግል ተባርከው ወደ ደብረ ዘይት ተመልሰዋል። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳል ለምኝልን። አእምሮውን ልቦውን ጥበቡን በልቦናችን ሳይብን አሳድሪብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙም አሜን።